አባታችን በሰማያት ያለህ ተለይቶ ይሞገስ ክብር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል ማርያም ተወልዶ የኢየሱስ ክርስቶስ የልደት በዓል ሰሞን የቤተ ክርስቲያን ዘማሪያን በአገልግሎት ይጠመዳሉ። በተለይ የዋዜማው ዕለት ህዝበ ምእመናኑን በትጋት ለማገልገል ከመጪውም ጊዜ በላይ ይዘጋጃሉ። ከሰሞኑ ያነጋገርናቸው ዘማሪያን እንዳሉን የክርስቶስ ልደት በመስጋና የሚታለፈበት ትልቅ በዓል ነው ብለውናል። ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቀሲስ ዘማሪ መንዳይ ብርሃኑና ዘማሪ ሉሰገድ ጌታቸው ስለገና የሚሉን አለ። ከኢትዮጵያ ካቶሊካዊት ቤተክርስቲያን ዘማሪ ራእይ ሳሙኤል እንደዚሁም ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን መጋቢ ተስፋዬ ጋቢሶ መዝሙር ያቀርቡልን አብረውን ይቆያሉ። ማባት የምትራራም የምትረዳም በምክራም አንቺን ብቻ ቤተልሔም አንቺን ብቻ በዚያ ግርግም ዮሐንስን በገሊላ በኤፍራታ አላየንም ቋንቋይነሽ ድንግል መግባቢያዬ መልሴ ማገኝብሽ ከጌታዬ ባንቺ ቀረብ ያለው ከአምላኬ ፊት ቤቴ ሞልቶልኛል በበረከት ቤቴ ሞልቶልኛል በበረከት ቤተልሔም ዛሬ ለሊት ተከባለሽ በታምራት አምላክ ወሰብ ተወልዶላት ተከባለሽ በመላእክት ማገልገል ከጀመረ 23 ዓመቱን አስቆጥሯል። 8 የሚደርሱ የመዝሙር አልበሞችን የሰራው ይህ እንግዳችን ቀሲስ ዘማሪ መንዳይ ብርሃኑ ይባላል። ቀሲስ መንዳይ በስላሴ መንበረ ጸባዖት ቤተክርስቲያን ከልጅነት ጀምሮ ያገለገለ መሆኑን ይናገራል። ገና ለኔ ልዩ ትርጉም አለ የሚለው ቀሲስ መንዳይ ብርሃኑ ዘማሪ እየቀረበ ስለገና እንዲህ አውግቶ ነበር። ላመስግን የኔ ጌታ ላመስግን ልቀኝል የኔ ጌታ ልቀኝል ህይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብርሃን ታባቴ አገራችን እንግዲህ እስከዛሬ ድረስ የሰው ልጆች በአንድነት በስምምነት በመኖር የመሰረቷት አገር ናት። ሰላም ማለት ሰላም ራሱ መድኃኒታችን ኢየሱስ ክርስቶስን ኢየሱስ ክርስቶስ ተፈሲሂ ኦ ቤተልሔም ሀገሮሙ ለነቢያት ቤተልሔም ወይ ተፈሲ ደስ ይበልሽ እውነተኛ ሰላም ካንቺ ወጥቷልና የሰላም አለቃ ካንቺ ወጥቷልና ቤተልሔም ወይ ደስ ይበልሽ። እንግዲህ ምድራዊው ቤተልሔም የቦታ ስም ጌታ የተወለደው በቤተልሔም አካባቢ ይሄ ሰሙ ነው። ወርቁ ግን እውነተኛ የሰላም አለቃ የተወለደብሽ ወይም መንወሩ ይሁንሽ ወይም በማህፀንሽ የተሸከምሽው ቤተልሔም ወይ ድንግል ማርያም ደስ ይበልሽ። ምክንያቱም እውነተኛ የሰላም አለቃ የወለደች እሷ ስለሆነች ለይ ሰላም የሚመጣው ሁሉም ባለበት የእምነት ቦታ እውነተኛውን የክርስቶስን ቃል በማስተማር ከራሱ ያላፈለቀውን አምላኩ የነገረውን ብቻ በማስተማር ሰላም ይገኛል። ሰላም ለሁላችን አስፈላጊ ነው። ሰላም ለገበሬው አስፈላጊ ነው፣ ለተማሪው አስፈላጊ ነው፣ ለአስተማሪው አስፈላጊ ነው፣ ለሚቀድሰው አስፈላጊ ነው፣ ለሚቀደስለትም ለሚያስቀድሰውም ሰው አስፈላጊ ነው ሰላም።
ለዚህ ሰላም ይገኘው ኡነተኛ ከሆነ ቤተልሔም ከተወለደው ከመድኃኒታችን ከኢየሱስ ክርስቶስ ነው። ከኔ ሆነ የምሰጥ ባይኖረኝም ከሰጠኸኝ አንተን መስጠት አይከብደኝም። ጥበቤነ የምስጋና መሰረቴ ዝማሬን ያፈሰስከው በህይወቴ። ለመላው የፋና ብሮድካስት ሰራተኞች ይህን እድል ሰጣችሁኝ ቃለ ምልልስ ስላደረግን በጣም አመሰግናለሁ። በእያላችሁበት እንኳን አደረሳችሁላለሁ። ለመላው የኢትዮጵያ ክርስትና እምነት ተከታዮች በአጠቃላይ እንኳን ለ2012 የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ እላለሁ። ለመላ ቤተሰቦቼ፣ ለሚያቆኝ ጓደኞቼ እንኳን አደረሳችሁ። ይህ የ2012 የገና በዓል የሰላም አለቃ ሰላሙን ሰጥቶን ኢትዮጵያን በፍቅር በሰላም በአንድነት የምንመራበት ወቅት እንዲሆን እመኛለሁ። አመሰግናለሁ። አንቺን ብቻ ቤተልሔም አንቺን ብቻ በዚያ ግርግም ዮሐንስን በገሊላ በኤፍራታ አላየንም። አንቺን ብቻ ቀራንዮ አንቺን ብቻ በኮረብታ ዮሴፍንም አላየንም። ሊጦስጥራ ቋንቋይነሽ በተሰኘው ዝማሬው የሚታወቅ የቤተ ክርስቲያኒቱ ዘማሪ ሲሆን ተወልዶ ካደገበት ከደሴ አንስቶ ከ20 ዓመት በላይ ፈጣሪውን አገልግሏል። ቋንቋይነሽ ድንግል መግባቢያዬ የክርስቶስ ልደት በኔ ሕይወት ልዩ ስፍራ አለው የሚለው ዘማሪ ሉሰገድ ዘንድሮ ገናን በልዩ መልክ እንደሚያከብርም ነግሮናል። የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓለ ልደት የበዓላት ሁሉ በኩር ነው። የበዓላት ሁሉ መነሻ ነው። እንግዲህ ወደፊት ከልደቱ በኋላ ጥምቀቱን ስናከብር፣ እንደገና ስቅለቱን ስናስብ፣ ትንሳኤውን፣ እነዚህን ሁሉ ከትንሳኤው በኋላ እርገቱን፣ ከእርገቱ በኋላ በዓለ ጰራቅሊጦስ ዳግም ምጽአቱን እያልን የምናወራው ወይም የምናከብረው መነሻው ግን ልደት ነው፣ መወለዱ ነው። ባይወለድ ይሄ ሁሉ ነገር አይነሳም። የተለያዩ አከባበር አሉ። በገና በዚህ በልደቱ በመብላት በመጠጣት በመስከር በመዝፈን በተለያየ ነገር ይሄ ገና ዛፍ ምናምን በሚለው ነገር እንግዲህ ሰው አንድ ነገር ለማድረግ ምክንያት ነው የሚፈልገው። ምክንያት በምክንያት እንግዲህ ብዙ ነገሮች ሊደረጉ ይችላሉ። ዋናው ግን ስርዓተ ቤተክርስቲያኑን ተከትሎ መሄዱ ነው። ስርዓተ ቤተክርስቲያኑ የሚያዘው እንግዲህ የክርስቶስ መወለድ ለዓለም ደስታ ነው። ዓለም እንደገና መልኩን የተቀየረበት ነው። ጠፍቶ የነበረው ዓለም እንደገና መልኩን የያዘበት ነው። የማናየውን ያላየነውን ያልዳሰስነውን ጌታ እንደ ሰው ሆኖ ከመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ በጠባብ ደረት ባጭር ቁመት እንደ ሰው የተወለደበት በግርግም በቤተልሔም ምስጋና የቀረበበት ነው። እንግዲህ ይሄ በዓል የምስጋና በዓል ነው። አንደኛ አዳም ይናፍቃት የነበረችውን እለት ያየባት እለት ነው። አዳም ማለት በእኛ በአዳም አብራክ ውስጥ እኛ ስለነበር የሰው ልጆች በሙሉ ይቺን እለት ይናፍቃት ነበር። የዝማሬ የልልታ የደስታ ነው። ደስታውን ግን ከማን ጋር ነው ማድረግ ያለበት? በክርስቶስ ዙሪያ የነበሩት መላእክት፣ እረኞች፣ እንሰሶች በክርስቶስ ዙሪያ ሆነው ነው ደስታቸውን ሲገልጡ የነበረው እንጂ በዓለም ውስጥ ወይም ደግሞ ከክርስቶስ በራቀ ከቤተ መቅደሱ በራቀ ከቤተልሔም በራቀ አይደለም። በቤተልሔም ጌታ ከእናቱ ጋር እናቱ ከጌታ ጋር አንድ ላይ በሆኑበት ነው ደስታቸውን ያቀረቡት። መላእክት፣ እንሰሳት፣ እረኞች፣ ሰዎች በሙሉ እግዚአብሔርን ያመሰገኑት በቤተልሔም ጌታ ባለበት። ስለዚህ አሁን በዓለም የሚደረጉ ነገሮች ሰበብ ምክንያት ናቸው እንጂ ከዛ የወጣ ነው፣ ከስርዓተ ቤተክርስቲያን የወጣ ነው። ይሄኛ ግን ቤተክርስቲያን ከዋዜማው ጀምራ ደስታውን፣ እልልታውን፣ ብስራቱን፣
መወለዱን ይያበሰረች እስከ ሌሊቱ 6 ሰዓት ድረስ ይሄንን ታደርጋለች እኛም እናደርጋለን። በተለይ የኢልማን መዝሙር በጣም ነበር ወደው የሱን እየዘመርኩ አድጋለሁ። እንደውም አሁን የልደት መዝሙር አለ ሁሌ ደስ የሚለኝ ለደስ ሲመጣ የምዘምረው መዝሙር አለ ተወለደ የሚል ተወለደ ጌታ ተወለደ ተወለደ አምላክ ተወለደ አንዲት በላቲና የ15 አመት ልጅ ጌታን ወለደችው በመላእክት አዋጅ በቱም ድንግልና ተወለደ ጌታ ዓለምን የሚያድን የሰዎች አለኝታ ጌታችንም መድኃኒታችን ኢየሱስ ክርስቶስ ሰው የሆነበት ዋናው ስጋን ለብሶ እንደኛ ሰው ሆኖ በዚህ ምድር የተመላለሰበት ዋናው ነገር የመጨረሻ ለአዳም አንድ ቃል ለማስተላለፍ ነው። ሰላም ላንተ ይሁን ወይም ደግሞ ሰላም ለኩልክሙ ሰላም ለናንተ ይሁን ብሎ የተናገረውን ቃል ለማብሰር ነው። ሁላችንም ቆም ብለን ከእግዚአብሔር ጋር ራሳችንን አስተካክለን ወደ ቀደመው ፍቅራችን ወደ ቀደመው አንድነታችን እንድንመለስ እኔ ያንድ ታናሽ ሰው ወይም ያንድ ታናሽ ወንድም መልእክቴ ነውና ቤተክርስቲያናችን ደግሞ ሁልጊዜ ለሰላም እጆቿን ዘርግታ ሁልጊዜ በቆምንበት እኔም በቆምኩበት አውደ ምረት አባቶችም ወንድሞችም መምራን በሙሉ ካህናት አባቶች ጳጳሳት በሙሉ የመጀመሪያው ሰላም ለኩልክሙ ሁሌ ይሄ ይነት ተባለ ነውና እግዚአብሔር ሰላሙን እንዲሰጠን እኔም ጸልያለሁ። ሰላምንም እኔም ዘምራለሁ። ሰላምን ሰብካለሁ። ሰላምን ዘምራለሁ። እግዚአብሔር ደግሞ ሰላሙን ያብዛልን። ስባት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ ሃሌሉያ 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 አሜን ሃሌሉያ። እንኳን አደረሳችሁ ለዚች ቀን ሁላችሁም በዚህ በሀገር ውስጥም ከሀገር ውጭም ላላችሁ። በተለይ ደግሞ ሁሌ የምናገረው ማረሳው ነገር አለ በህመሜ ሰዓት ከጎኔ ነበራችሁ በጸሎትም በገንዘብም በሁሉ ነገር ያልተለያችሁኝ አሁንም ከጎኔ በጸሎት ያልተለያችሁኝ እንኳን አደረሳችሁ መልካም በዓለ ልደት ብያችኋለሁ። ዘንድሮ ለየት የሚያደርገው እኔ ደግሞ ማከብረው ከአግብቼ ከውድ ባለቤቴ እና አንድ ልጅ ወልጄ ከመጀመሪያ ልጄ ከስነ ማርያም ሉል ሰገድና ከውድ ባለቤቴ ከወይዘሮ ዓለም ፀሐይ ጋር ነውና ይሄ ለኔ ለየት ያለ ነው። እግዚአብሔር ተመሰገነ ይሁን። ውድ ቤተሰቦቼ እንኳን አደረሳችሁ። ውድ እናቴ በክፍለ ሀገር ደሴ ኩታበር ነው ያለችው ወይዘሮ አስካልሸቱ እህቶቼ ወንድሞቼ ሁሉ በስም ለመጥቀስ በርካታ ቤተሰብ ስላለኝ እንኳን አደረሳችሁ። ስባት ለእግዚአብሔር በሰማያት ስባት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ ሃሌሉያ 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 አሜን ሃሌሉያ። ከኢትዮጵያ ካቶሊካዊት ቤተክርስቲያን የተውጣጡ መዘመራን ደግሞ በህብረት ሆነው ዝማሬ ለክርስቶስ ያስፈልጋል ይላሉ። ከልደታ ማርያም ካቴድራል ከቅዱስ ገብርኤል ከጽዮን ማርያምና ከብፁዕ ገብረ ሚካኤል ቤተ ጸሎት የተውጣጡ ዘማሪያን ሁሌ የገና በዓል ሲመጣ እንደሚያገለግሉ ሆነው ለኛም ዘማሪ አቅርቦልናል። የመዘመራን ቡድኑን በመወከል ዘማሪ ራእይ ሳሙኤል ይህን የገና መልእክቱን አስተላልፏል። የገና ዋና ማዕከሉ እግዚአብሔርና ሰው ናቸው። ይህንን የምለው ለምንድን ነው? እግዚአብሔር አምላክ ዓለምን ሁሉ እንዲሁ ወዷልና አንድያ ልጁን ወደ ዓለም ላከ ይላል ዮሐንስ ወንጌል። በጣም ደስ የሚል ነገር ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። የጠፋውን አዳም በልጁ በጌታችን በኢየሱስ ክርስቶስ ለመመለስ እንዲሁም የመንፈሱ ማደሪያ ለማድረግ እርስ በርስ ከእግዚአብሔር ጋር ያለንን ግንኙነት ፍጹምና እግዚአብሔርን በሚዳሰስ መልኩ እናየው ዘንድ ክርስቶስ በሰውና በእኛ በሰውና በእግዚአብሔር መካከል ያለውን ነገር
ሲያድስ ሲያስታርቅ የነበረበት ጊዜ ነው። እና በዚህ ቦታ ላይ ዋና ትልቁን ስፍራ የሚይዘው ጌታችን ኢየሱስ ክርስቶስ ነው። ይህ ታሪክ ሲያደርግ ግን ብቻውን አይደለም ይህን ታሪክ ያደረገው። ከሰው ዘር መካከል እመቤታችን ቅድስት ድንግል ማርያምን መጥቷል። እንዲሁም አብሯት ቅዱስ ዮሴፍ ጮኛዋ ነበረ። የመዳን የመጀመሪያ የምስራች ዜና የተነገረው ለረኞች ነበር በመላእክት። እና ታሪኩን ካየነው እንደዚህ አይነት ታሪክ አለው። ነገስታትም ከተለያየ ሀገር ስጦታቸውን አማሃቸውን ይዘው መጥተው አበርክተውለታል። እና በዚህ ዙሪያ የገና ማዕከላዊ ትኩረት ለሰው ልጅ መዳን እግዚአብሔር የገለጠው ፍቅር ነው። ለእኔ ይሄ ነው። የገና መዝሙሮች የመጀመሪያዎቹ መዝሙሮች ከላቲን ስርዓት የተወሰዱ መዝሙሮች ናቸው እና በባህሪያቸው ትንሽ የግሪጎሪያን ቻንት የላቲን ግሪጎሪያን ቻንት ጋር የሚመሳሰል ይዘት አላቸው። አንዳንዶቹ መዝሙሮች እንዳውም ቀጥታ የተተረጎሙ አሉ። ልክ አሁን ወልደ አምላክ የሚለው መዝሙር ከፈረንሳይኛ ቋንቋ መሰለኝ የተተረጎሙ። እንዲሁ የተለያዩ መዝሙሮች አሉ። ለምሳሌ ቤተልሔም ዛሬ ሌሊት ምናምን የሚሉ መዝሙሮች ከላቲን ስርዓት ቅዳሴ ክብር ለእግዚአብሔር በሰማያት በምድር ይሁን ከሚለው ቦታ ላይ ተወስዶ እንደ መዝሙር የሚገለገሉበት ነው ቀጥታ ወደ አማርኛ የተተረጎሙት። አሁን ግን በኢትዮጵያዊ ባህላዊ ስልትም እንዲሁም ምንድን ነው በዘመናዊ አይነት ወጣትን ባማከለ መልኩ አይነትም ይሰራሉ መዝሙሮቹ ማለት ነው። ግን መጀመሪያ ያላቸው ይዘት ከላቲን ስርዓት ጋር የተያዙ ነበር። ከነሱ በመተርጎም ነበር የተጀመረ። ካቶሊክ ቤተክርስቲያን አማኞች እንኳን ለጌታችን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ እላለሁ። በዝማሬ ማገልገል የጀመረው ከዛሬ 40 ዓመት አስቀድሞ ነበር። ብዙዎች በዝማሬዎቹ ተጽናንተዋል። በተለይ በደርግ ዘመን የሃይማኖት ነገር ማንሳት በማይፈልግበት ጊዜ ካገለገሉ ዘማሪዎች መካከል አንዱ ነው መጋቢ ዘማሪ ተስፋዬ ጋቢሶ። ዘማሪ ተስፋዬ ጋቢሶ በኢትዮጵያ ሙሉ ወንጌል ቤተክርስቲያን የሐዋሳ አጥቢያ ያገለገለ የሚገኝ ሲሆን የገና መልእክቱን ከዝማሬ ጋር እንዲህ አቅርቦልናል። ለኛ ያለው ፋይዳ መወለዱ ምንድነው ብለን ብንጠየቅ ህዝቡን ከኃጢያታቸው ያድናቸዋል ይላልና ህዝብን ከኃጢያታቸው ለማዳን የተወለደ ሲባል የሰማሁት ማንንም የለም። እና ከኃጢያት መዳን የሚባል ነገር ራሱ ቀላል ጉዳይ አይደለም። በተለይ በእግዚአብሔር አይን ሲታይ ቀላል ጉዳይ አይደለም፣ በጣም ትልቅ ጉዳይ ነው። ተጭኖን የኖረውን የኃጢያትን ቀንበር ከላያችን ላይ ለማንሳት ኃጢያትና
ሞት ያስከተለብንን ጭንቅና ፍርሃት ከላያችን ላይ ለማስወገድ ክርስቶስ ኢየሱስ ተወልዷል። ማልዩ ነው። ይሄ ብቻ አይደለም። ከዘላለም እስከ ዘላለም አምላክ ሆኖ የሚኖር እግዚአብሔር ወልድ በመካከላችን ተገኝቶ ሥጋ መልበሱ ራሱ አንድ ትልቅ ትርጉም አለው። ይሄው ምንድነው? እግዚአብሔር ከኛ ጋር የሚል እግዚአብሔር ዘሩቅ የሚኖር አምላክ የማይደረስበትና ደርሶ ሊያድን የማይችል አይነት ሳይሆን በመካከላችን የሆነ ለመሆን የፈቀደ አምላክ መሆኑን ያመለክታል። ስለዚህ የክርስቶስ ኢየሱስ ልደት ትርጉሙ ከፍ ያለ ስለሆነ ስናከብረው ትርጉሙን ያሰብን ምክንያቱን የተወለደበትን ምክንያት ያሰብን ሊሆን ይገባል። መላእክ ዘመሩለት ሰማይ እንደምገ ኢየሱስ መወለዱ ለድሆች ታወቀ መንፈስ የጸለለ የክብረው ዛን መድን ተወለደ ከኃጢአት ሊያነጻን ደስ ይበለን ደስ ይበለን ዘምር በልልት በቸገራችን አይቶ ወረደልን ጌታ። ሰላም ከየት ነው የሚጀምረው ብለን ብንጠይቅ ሰላም ከኔ ልብ ውስጥ ነው ከያንዳንዱ ሰው ልብ ውስጥ ነው የሚነሳው። እኔ ሰላም ሲኖረኝ ላንተ ሰላም ሰጣለሁ። ውስጥ ሰላማዊ ከሆነ አንተ የኔ ጎረቤት ከሆንክ በቃ ይመቻል በጣም እኔ ሰላማዊ ስለሆንኩ ማለት ነው። ሰላም የሌለኝ ሰው በልቤ ውስጥ የእግዚአብሔር ሰላም ያልነገሰብኝ ሰው ከሆንኩኝ ላንተም ሰላም አልሰጥህ እና ከግለሰብ ውስጥ ነው ይሄ ሰላም መነሳት ያለበት። ጌታ ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ አገልግሎት የጀመረው ግለሰቦችን እየጠራ ነው። ግላዊ የሆነ ግንኙነት ከእርሱ ጋር እንዲኖራቸው እያደረገ ነው። በግለሰቦችን በተለያየ ቦታ ሲያነጋግራቸው ይታያል። እና እነዚህ ግለሰቦች ሲደመሩ ነው ማህበረሰብ የሚሆኑት። ሰላም በልባቸው የነገሰ ግለሰቦች እየበዙ ሲሄዱ አገር ሰላም ይሆናል። ይሄንን ሰላም ከየት እናመጣለን ብለን እንዳንጨነቅ የሰላም ልዑል የተባለውን ኢየሱስ ክርስቶስን እግዚአብሔር አምላክ ልኮልናል። ስለዚህ አንተ ክርስቶስን ስትቀበል ሰላም ልብህ ገባ ማለት እኮ ነው። ነፍስህን ጸጥ ያደርጋታል ኢየሱስ ክርስቶስ። የታወከች ነፍስህን ያረጋጋታል ኢየሱስ ክርስቶስ። እና በእኔ ውስጥ የሆነው ይሄ ነው። እኔ አሁን ሰላም አለኝ ብዬ በልብ ሙሉነት ለመመስከር ይችላል። በምህረቱና በቸርነቱ ጠብቆ ወደዚህ ወቅት ወደዚህ በዓል ያደረሰንን እግዚአብሔር ማመስገን ፈልጋለሁ። በመቀጠል ደግሞ ይህንን በዓል ለማክበር እየተዘጋጁ የሚገኙትን አንዳንዶቹም ማክበር ጀምረው ሊሆን ይችላልና ያከበሩ የሚገኙትን ወገኖች ሁሉ እንኳን ጌታ በሰላም ጠብቆ ወደዚህ በዓል ክብረ በዓል አደረሳችሁ ለማለት ፈልጋለሁ። እንደዚሁም ደግሞ እናንተንም የፋናን ቴሌቪዥን ጋዜጠኞችና ባልደረቦቻችሁን ሁሉ በሰላም ጠብቆ እንኳን አደረሳችሁ ልል ፈልጋለሁ። ይሄንን የእንኳን አደረሳችሁ መልእክት ደግሞ ለህዝባችን እንዳደርስ ሁኔታውን ስላመቻቻችሁልኝም ላመሰግናችሁ ፈልጋለሁ። እግዚአብሔር ይስጥልን። ቀርቦም ያዝናና እጥፋበት ንክራው በስቱ ባየለበት ጌታዬ ነበርክ በዚያ ስፍራ እያጽናናህኝ እንዳልፈራ
ብትራራ የምን